በውስጡ ሌባ ብያመጣ ያስፈራራኛል። እንዲ አንገቱ አንስቶ ያያኛል። ከጎረቤቴ እንደዚህ ቀጥ ብሎ ከጣራ ላይ ወደቀ። ግቢ የሚጠርግ ሰው አለ እንዴ ዛሬ ብዬ ወጥቼ ሳየው አላየሁትም። አሁንም በሁለተኛ ሲሄድ ወጥቼ ሳየው ይኸውና ግቢ ሙሉ ነው። ለእኔ በዛን ጊዜ ስለ ክርስቶስ ራሱ ማቀው ነገር የለም። የሰው ልጅ ውስጡ የሚገባበትን መንፈስ ተመልከቱ። እኔ ዘንዶ ነኝ። አካሄድን አሳየኝ። በሰው አካል የዘንዱ መንፈስ ራሱን ገልጦ በሰው አካል ሲያሳይ ምን ታረጋታለ እሷ? ላይ ቁጭ ብዬ ተረትራታለሁ። የፊዋ ውስጥ ሞልቼ እኔን ያቃጠለ ስሙን ይጠሩባት። ይህን ስም አትወደው? እኔ ራሴ በዚህ በምትጠላው ስም ነቅልሃለሁ። የእግዚአብሔር ሰው ነቢይ ደረሰ ላቀ። አውት ፍ የታሰሩ ይፈቱ ዘንድ ሰላማቸው እንዲበዛ እግዚአብሔር በቀባቸው ቅባቱን በኃይል እየገለጠ ዛሬም ያው መንፈስ በኃይል ይሰራል። እኔ ብቻ የሰውን እንዲ አንገቱ አንስቶ ያያኛል። እኔ ግን ከሙስ ሙስሊም ነኝ። በቅርቡ ጊዜ ነው። ከዚህ ቀን ጀምሮ ዘንዶና እባብ ግቢው ላይ አይደርስም። የብዙዎች ማረፊያ የቅባት ቤት። ይህንን በከተማ ስብሰባ፣ በኮሚቴ ስብሰባ፣ በእድር ስብሰባ አታስቆመው። እየመጣ እንዲሚቆም ዘንዶ ኢየሱስ ብቻ። ዘንዶ ነኝ። ዘንዶ ነህ? ኦኬ፣ አሳየኝ። ልቀቀው፣ ልቀቀው፣ መሬት ላይ አሳየኝ። ዘንዶ እስቲ እንዴት ነው የምትሄደው? አካሄድን አሳየኝ። ተመልከቱ፣ ሲሳብ ያው። እስቲ እስቲ አሳየኝ፣ አካሄድን አሳየኝ። ሎክ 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 ማርዲ ቫሾ ክሊቭራ ዲያ ካስታ ብሪዲያ ዘንዶ ምን ይላል? አማሪያ ቮሳፒያ ካታራ ባዲያማስ ኢየሱስ እንዲህ አለ፣ አጋንንቶችን በእግዚአብሔር ጣት የማስወጣ ከሆነ እንግዲያውስ የእግዚአብሔር መንግስት ወደ እናንተ ቀርባለች። የእግዚአብሔር መንግስት እዚች ቤተክርስቲያን ውስጥ አለች። አሜን። አልገባችሁም? እኔ ሌላውን አላውቅም፣ እዚህ ግን አለች። አሜን አሜን። ማካራቫች ትርስ ዘንዶ ውስጧ የገባው መንፈስ ግን ፓይተን ነው፣ ዘንዶ ነው። ሉክ ሉክ፣ የሰው ልጅ ውስጡ የሚገባበትን መንፈስ ተመልከቱ። ኦኬ፣ ታዲያ ምንድን ነው የምታደርገው አንተ ዘንዶ? ምን ታደርጋታለህ? እሷ ማህፀኗ ላይ ቁጭ ብዬ ብለህ መካን ታደርጋታለህ? ታደርጋታለህ። እንዳትወልድ ታደርጋታለህ? ታስተረትራታለህ። ታስተረትራታለህ። ይሄ የምትሰራው አንተ ነህ። እላ ቁጭ ብለህ የምትሰራው አንተ ነህ። ቤቷን ግቢዋ ውስጥ ሞልቼ እሺ፣ በማታውቀው ቋንቋ አቃጠለች። በማታውቀው ቋንቋ እዛው ቤቷ ውስጥ ቁጭ ብለህ ግቢዋ ውስጥ ቁጭ ብለህ ሁሉ አጠለቃታለሁ። ግቢዋ ውስጥ ሞልቼ ግቢዋ ውስጥ ደግሞ በማታውቀው ቋንቋ ስሙን ይጠሩባል። ዝም ብሎ ይጠሩባል። አልወደድከውም አንተ ይህን ስም? አልወድም። አትወደውም? አልወድም። ይህን ስም አትወደውም? አልወድም። ኦኬ፣ ይህን ስም አይወደውም። እስኪ ጥሩት። ኢየሱስ ይህንም አትወደውም? አይወደውም፣ አይወደውም። አየህ፣ አትወደውም። ይህን ስም እኔ አልወደውም። አትወደውም? ዘንዶ ወይ፣ እኔ ራሴ በዚህ በምትጠላው ስም ነቅልሃለሁ። ታዋክ ልተው? ኦኬ፣ ከአንተና ከሱ አለቃ ማን ነው? ዋናው ማን ነው? አንተ እናንተ ናችሁ? ኦኬ፣ አንተ ዘንዶ ማን ነው ዋናው? ዋናው ዋናው ማን ነው? አንተ ነው? እሱ ነው።
ሳቀባጭ አይ ነኛ አንተ ነህ አዋ ኦኬ ያኛው ግን ዋናው ነኝ ያለ ነው ሳቀ አሳቀው ዘንዶ አሳቀው ጨሌ ዋና ነኝ ሲል አሳቀው ኦኬ ዋናው ማን ነው ኢየሱስ ነው እናንተ ዋና አይደላችሁም እናንተ አውት ፍሪ ሂድ እ ዋና አይደለም ባላጣው ቦታ ባላጣው ሰፈር አረ እንዴት ወደድክ ማን የወደደ ጠጋ ያረገኝ ከመሬት አንስቶ ቀን ያሳየኝ ጌታ ጌታ ምን ይከፈለዋል? ማን ነው ስምሽ እቴ? ማን ስምሽ? ማን አሽረጋለ? ማናለች? አይዞሽ አይዞሽ ተረጋጊ። ማን ነው ስምሽ? አሽረጋ። ከየት ሀገር የመጣሽው? እኔ እዚሁ ነኝ። እዚሁ ድሬዳዋ። የት ሰፈር ነሽ? ጉሮ። ጉሮ። እስቲ እንደው ግቢሽ ውስጥ ምን እንደሚሰማሽ ንገሪኝ እስቲ። እዛ ስትደርሺ ምን ይሰማሻል? ሰፈር ባብ ያመጣ ያስፈራራኛል። ባብ ይመጣል? ኦ ግቢ ውስጥ ባብ ይመጣል? አዎ። ባብ መጥቶ ምን ነው የምታረጉት? ባብ ሲመጣ ምንም እኔ ብቻ የዘዋል እንደ አንገቱ አንስቶ ያያኛል። እኔ ግን ከሙስሊም ነኝ። በቅርብ ጊዜ ነው አንድ ሰው ለጌታ ለኢየሱስ ክርስቶስ አልገባችሁ? እና ግቢሽ ውስጥ እባብ ይመጣል? ቀጥ ብሎ እንደዚህ ቆማል እና ያይሻል? አው ግቢ ውስጥ እንደዚህ ሞልቶ የሆነ ጊዜ ማጥቶ ከጎረቤቴ እንደዚህ ቀጥ ብሎ ከጣራ ላይ ወደቀ ወደቀ። ከዛ እኔ ምን ነው ግቢ የሚጠርግ ሰው አለ እንዴ ዛሬ ብዬ ወጥቼ ሳየው አላየሁትም። አሁንም በሁለተኛ ሲሄድ ወጥቼ ሳየው ይኸውና ግቢ ሙሉ ነው። ከዛ ተነስቼ እንደዚህ አጠገቤ ያለ እኔ በዛን ጊዜ ስለ ክርስቶስ ራሱ ማቀው ነገር የለም። ሙስሊም ነሽ? አው አንገቱን አንስቶ እንደዚህ ሲያየኝ እኔ በቀኝ በኩል ነው ያለሁት። ወደ እኔ እንደዚህ አዙሮ አየ። በሁለተኛ ጊዜ ወደ ከተም በር ያዙሮ አየ። እኔ እንደዚህ ማላቀ በቃ ያስፈራራሻል እየመጣ። አው እኔ በቃ በጌታ በየ እባቡ ተገልሏል። አሜን። From now on ከዚህ ቀን ጀምሮ ዘንዶና እባብ ግቢ ላይ አይደርስም። ዘንዶና እባብ ግቢ ላይ አይደርስም። ከዛ ግቢ ውስጥ ሞልቶ እኔ አቤት ኢየሱስ እንደዛ ማላቀ ሙስሊም ነኝ። በሙስሊም ቤተሰብ ነው ያለሁት። ጎረቤቶቼ ማሉ ያቃሉ። እዚህ ያ ጎረቤቶቹ አሉ አሉ። አው ናስቲ ዴ አራ ጨብጭቡለት። ጉድ እኮ ነው ምን ሰው አረ ኢየሱስ ልዩ ነው። አረ ኢየሱስ ልዩ ነው። ተበዳደሪ አምልኳችን ለርሱ ብቻ የሌለዋች ተላቀሱ ህልልታችን ለሱ ብቻ። ይህንን በላብራቶሪ አታቆመውም። ይህንን በከተማ ስብሰባ፣ በኮሚቴ ስብሰባ፣ በድር ስብሰባ አታስቆመውም። ይህንን በየትኛውም ስልጣን አታስቆመውም። እየመጣ እንዲሚቆም ዘንዶ ኢየሱስ ብቻ። አረ ኢየሱስ ከተማው ላይ እየሄደ ይታየኛል የሚል ሰው አሜን። ማይ ሎቭ ሬሼቫ ራሲያ ሃሌሉያ። አንቺ ጎረቤቷ ነሽ? አዎ። የታለ ደቡብ ወንዱ? አንተስ ጎረቤቷ ነሽ? እና ይሄ የእባብ ጉዳይ ታውቃላችሁ? አዎ በደምብ። ታሪኩን ታውቃላችሁ? እባቡ ተገልሏል። አሜን። ታሪኩን ታውቃለሽ? እባቡ ተገልሏል። አሜን። አንድ ሰው ጮሆ ኢየሱስ ይባል። አባ እኔ አላቀም እኔ አላቀም። እንግዲህ ኢየሱስን አሁን ካላከበራችሁ መቼ ነው የምታከብሩት? መቼ ነው የምትከብሩት? ሰይ አሜን። እቀፏትና እንኳን ደስ አለሽ በሏት። በቃ አዎ። ሁብራ ዲያሙሽ ባባሳፒያ ባባሲያ ፖላ ባባሪ ባባዲያ ማሳ እንኳን ደስ አለሽ ነይቴ። ተባረኪ መስክሪ። ጌታ ኢየሱስ ይባርክሽ። ተባረኪ ተባረክ። አሜን። ተባረኩ። ዘመናችሁ ይባረክ።
ስለ ተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ